የቅዳሜ ሰዓታችን እንደቀጠለ ነው። አሁን ደግሞ በተለያየ የህይወት አጋጣሚ የተጠፋፉ ቤተሰቦች እዚህ መጥተው የሚፈልጉትን ሰው የሚነግሩን ሰዓት ላይ ደርሰናል። ወደ መጀመሪያዎቹ እንግዶቻችን ነው የምናልፈው። መጀመሪያ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። መልካም። እስኪ እንተዋወቅ። ማየ ስሙ ማን ነው? ህተጥላው። መልካም። እናትና ልጅ ናችሁ? መልካም። ማን ነው የጠፋባችሁ? ልጅ፣ የመጀመሪያ ልጅ። ከምስኪ ታሪኩን ባጭሩ ይንገሩን። እናታችን በፊት አክስታት ነው ነበር። ማን ትባላለች የጠፋችሁ? ዋና የተሰየመ ስሟ ወርቅ የሰው ነው። ሁለት ስም ነው ያላት። አያቷ ወርቅ የሰው ብለው ሰየሙላት። እሺ። በክርስትና ስም ነው ጸዳለ ገብርኤል ትጠራ ነበር። ጸዳለም ለጋናት። ሰው ግን የሚያቃት ቤትኛው ስም ነው። ሰው ሲጠራት ማን ብሎ ነው የሚጠራ? ጸዳለም ለጋ የበለጠ እሱ ነው የሚጠራት። የትምህርት ቤት ስሟን በሱ ነው መሰለ። አሁን ታክስቷ ትኖር ነበር። አሁን ታክስቷ ስትኖር ከእርሶ እህት ነው? አሁ ተኔ እህት ስትኖር አክስቷ ባል ስታገባ ተሷ ማብራ ወሰደቻት። እያስተማረቻትም እያለች አሁን ወለደች። አክስቷ እህቴ ወለደችና ያቺ እህቴ ወለደች አረሰቻት። ክርስትና አስነሳችላት። ካስነሳች በኋላ ተነስታ እሁድ ቀን ልብሴ እንድታጠብ እኔ ጋ ሄደች። የምትኖረው የነበረው ታክስቷ ነው። ከልጅነቷ ጀምሮ? ከልጅነቷ ጀምሮ ሳይሆን አው በብዛት ተሷም ነበረ። በፊት ተኔ ነው ትምህርት። እኔ ጋ ሰባት ክፍል ከተማረች በኋላ አክስቷ መከላከያዎቹ ያኔ ኢህአዴግ ሲገባ ካምብ አላገቧቸው። አሁን ካምብ ብቻዬን አልሆንም፣ አብይ እቺ ልጅ ስጭኝ አለች። ተሷ ሄደች። ተይ ግድ የለሽም እኔ ኦፕራሲውን ነኝ፣ ውሃም ይቀዳልኝ የለም አስቴርዬ፣ እቺ ልጅ አትውሰጂብኝ ስላት፣ አይ እቴቴ ትእዛዙ ይቀዳለታል፣ እኔ ታንቺ ነው መሄደው ብላ ያቺ ልጅ እሺ ትሂድ። እህቴን በጣም ወዳት እህቴ ናት። በጣም ወዳት እህቴ ናት። ማን ትባላለች እህቶ? በህይወት የለችም። አስቴር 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 ጥላሁን ትባላለች። አሁን ያቺ ልጅ ሄደች። እዛውም እየተማረች ስምንተኛ ተማረች። እየተማረች እያለች በቃ አግብታ ወለደች። እህቴ ወለደች፣ ክርስትና አስነሳችላት። የክርስትና ደገሰች። ከደገሰች በኋላ እኔ ውስጧን አላማከረችኝ። ምንም የነገረችኝ ነገርም የለም። እማዬ ይሄ ነው ብላም ያማከረችኝ የለም። መክፋቷንም መደሰቷንም አላቅም። መከፋቷን መደሰቷን አላቅም። ከዛ በኋላ ወጣች። ከዛ በኋላ እኔ ጋ ልብሴን አጥባ እሁድ ቀን ልብሴን አጥባ ገላይን አጥባ ጸጉሬን ሰርታኝ ተነስታ ሄደች። እኔ አላቅም። ይሄ ምስጢር አልነገረችኝም ምንም ነገር። ሰኞ ተነስታ ወጣች አሉ ባልና ሚስቶች። ሁለቱንም ጠዋት በ11 ሰዓት ነው የሚወጡ ለስራ። አሁን ያቺ ልጅ ተዛ ቤት ተነስታ ወጣች። መልካም። ላንቺ ታላቅሽ ነው የምትሆነው? ታናሽ? አዎ ታላቅ ናት። የት ነበር ይሄ አሁን ይሄ ሁሉ ታሪክ የት አካባቢ ነው የተፈጸመው? ይሄ ሁሉ ታሪክ እኔ በዛን ወቅት ገጠር ነበርኩኝ። ካያቴ ነው ያደግኩት። እሷ የለችም እና እኔ ስመጣ እሷን አላገኘኋት። ከዛ የጠፋችበት ከሳሪስ ነው። ሳሪስ 58 ቀበሌ። ከዛ ነው የጠፋችው። እኛ እናቴ ያለችው አቃቂ ነው እና እዛ ከአክስቴ ቤት ከመጥፋቷ በፊት እናቴ ጋር ትመጣና ስራ ሰራርታለት ምን ብላ ቻው ብላት ነው የወጣችው። እንደሰማሁት እኔ እንደነገሩኝ ቤተሰቡም ሌሎች ጊዜው ረዘም አለ መሰለኝ አይደለ? ወታቀቀረ 86 87። ከዛ በኋላ ምንም የሰማችሁት ነገር? ምንም የሰማነው ነገር የለም። ግን በ89 እቺ አክስታችን ሞታ እዛ ለቅሶ ላይ በተቀመጥንበት አጋጣሚ ሆነ ሰው ለቅሶ ሊደርስ መጣ። እኛንም እሷንም የሚያቅሰው ማለት ነው። ከዛ እቺ አለች አንዷ የእሷ ታናሽ እህት ላቀች ትባላለች። ላቀች አንቺ ጋ የነበረችዋ ልጅ እኮ ሻሸመኔ አይቻታለሁ እና ለምን ይዘህ ለምን አልያዝካትም? አይ አልያዝኳትም እኔ መጥፋቷና ለመጥፋቷን አላወቅኩም።
ግን እዛ የሆነ ሻይ ቤት ከፍታ ቁጭ ብላ እዛ እየሰራች ነው በቃ እሺ ታዳው ሰደን ስትለው አይ ደግሜ ሄጄ ሊያት አይቻት እርግጠኛ ሆኜ በወስዳችሁ ይሻላል ሲላቸው እሺ ድጋሜ ሲሄድ ጠፋች ከዛለችም መልክቲን ጋራት እናታችን ለልጆ እሺ ልጄ አለሁ በይን ልጄ ተቃጠልኩ ልጄ ተቃጠልኩ ጓደኞችሽ ሳይ ተቃጠልኩ ታንቺ ትምህርት የሚማሩ የነበረ ልጆች ወልደው ከብደው ቁጭ ብለው ቤተሰቦቻቸው ሲጦሩ እነሱን እያየሁ ተቃጠልኩ በሽታ ላይ ወደቅኩ አባትሽ በሽተኛ ሆኖ ቤት ቀረበ አንቺ የመጣ እኔ አንቺን እያሰብኩ አይኔን ጠፋ እግሬን አንቀሳቀሳለኝ ወገቤን ተሰበረ ቀን ሙሉ ሳላስብሽ አላድር አልጉድ ማታ ሳላስብሽ አላድር ልጄ እባክሽ ካለሽ አለሁ በይ ከሞተች እባካችሁ የሰማችሁ እባካችሁ የሰማችሁ አሰሙኝ ከሞተች ሞተች ብዬም ለእግዚአብሔር አላማርረውም ብቻ ተስፋዬን ልቁረጥ ካለሽ አደራሽን ባለሽበት ተንቀሳቀሽ ያሁነኛ ለአንቺ ተረፍን እንጂ ምንም ታንቺ የምንፈልገው ነገር የለም ለአንቺ እንተርፋለን አቅፈሽ ያሳደግሽው ወንድምሽ አሁን ስራ ላይ ነው ተምሮ ወልዶ ከብዶ ቁጭ ብለዋል እኛን የጦረ ነው እባክሽ እባክሽ ልጄ እባክሽ አለሁ በይ አለሁ በይ ልጄ እባክሽ እንትንፋሽሽን አሰሚኝ ካለሽ እኔ የምልሽ ነገር የለም ከዚህ የበለጠ ተቃጠልኩ 29 አመት ሙሉ ተቃጠልኩ እንግዲህ በጣም ከባድ ስሜት ነው እንኳን መገኘትን መሞትን ሞትን መስማት ወይ መርዶ መስማት ራሱ ሚናፍቅ በጣም ሚናፍቅ ሁኔታዎች ይገጥማሉ የእናታችን ያ ነው እንግዲህ ይሄን ፕሮግራም ለታይት ሲያለሽ አንቺ በተለይ ሻሸመኔ አካባቢ እሷን መታቆ በፎቶግራፍ ላይ የምትመለከቷትን ማንኛውንም ጥቆማ አድርሱን ይሄን የተነፋፈቀ ቤተሰብ አገናኙ አደራ ለማለት እንወዳለን እናታችን የተመለከቱትን ስልክ ቁጥሮች ተጠቀሙ እናታችን እህታችን መልካም እድል እንመኛለን ኑሩልን ቀጣይ ባለ ታሪኮች እናንተን አጥፋብኝ ኑሩ አብራችሁን ቆዩ ወደ ቀጣይ ባለ ታሪካችን እናልፋለን እናታችን እንኳን በሰላም መጡ ደህና ቆያችሁ ማንን በልስሞን ማንን ለመፈለግ ነው የመጡት ሮማን ወርቅ ይባላል እሺ አባቴን ነው ፈልገው እንዴት ተለያያችሁ ካፓቶ እኔ 3 አመት ልጅ ከለቀምት እናቴ ይዛኝ አዲስ አበባ መጣች። እሺ። አሁን ያ አባቴ እንደሌለኝ አላውቅም። የቤት ውስጥ ያለው አባቴ ይመስለኝ ነበር። ስኖር ትልቅ ሆንኩ በኋላ አባትሽ ለቀምት ነው ያሉት እንግዳ ወርቅ አየለ ይባላል። አጎትሽ ለገሳ አየለ ይባላል። ክርስትና እናትሽ አሰፋሽ ኪዳኔ ትባላለች ይባላሉ። እና እኔ ፈልግ ያጠዋቸው ለፈልግ ሰው ባጥያይ ግንብ የሚባል ሀገር ሄደዋል አሉ። እሺ። እና እኔ ላገኛቸው አልቻልኩም ማለት እኔ አሁን አባቴን አገኛለሁ ብዬ አይደለም እሳቸው እንደሞቱ ሰምቻለሁ 90 ዓመት ምረት ነው ሞቱ ብሎ ሰምቻለሁ። እምፈልገው እኔ ልጆች ካሉ ወንድሞች ካሉ እኔ ብዙ ልጆች ነው የወለድኩት 10 ልጅ ነው የወለድኩት ከዛ 7 ልጆች አሉ። አሁን እነዛ የልጅ ልጆች ወደ 11 ሄደዋል እንዳይጋቡ ብዬ ነው ቤተሰብ ጋር አንድ እንዳይጋባ ካሉ ሰው ዘመድ ካለኝ እኔ ያለፈው አልፎል ጥቃቴን ሁሉ ዘመድ ስለሌለኝ ብዙ ፈተና እቼ ነው እዚህ ደረስኩት። እንግዲህ ለሞት ነው የሚጠብቀኝ ምንም የሚጠብቀኝ አራይዘት እና ልጆቼ እንዳይጋቡ እንደ አንድ ቤተሰብ ካለኝ እንኳን ቢተዋወቁ ብዬ ነው። ጥሩ ነው ያደረጉት። አንዳንዴ እንደዚህ አይነት ነገር ይፈጠራል አለመታወቅ ማግኘት ብቻ ሳይሆን አባትን ማግኘት ወይ እናትን ማግኘቱ ብቻ ሳይሆን አለመታወቅ የሚፈጥረው ነገር አስቦ ነው እንግዲህ እርሱ የማክፈለ ልጅ ልጆቹ ወደ 11 ይሆናሉ የልጅ ልጆቼ። አሁን እነሱ ከዛ ካጎቴም ልጆች ከአባቴም ልጆች ሊጋቡ ይወለዱ ይችላል። ሆነሰ እና ካሉ አለሁ ብለው እንትዲሉ ነው እንጂ እኔ ከእንግዲህ ወዲያ መልካም በጣም ቀላል አባቶ ስማን ነው እንግዳ ወርቅ አየለ እንግዳ ወርቅ አየለ። አዎ አሁን ደሞ ልጄ ሚኖሩት ለቀምት ለቀምት ወለጋ። አዎ ክርስትና የተነሳሁት ለቀምት ኢየሱስ ነው ለቀምት ኢየሱስ። በዚህ በጣም ቀላል ነው ከሳቸው የተወለዱ ልጆች ካሉ አለን ብለው ከርሶ ልጆች ጋር እንዲተዋወቁ ቤተሰብም እንዲሆኑ እንዳሉት ደግሞ እርሶም እንደፈሩት እንዳይጋቡም መልካም በጣም ቀላል ነገር ነው። አጎቴም ለገሳ አየለ ይባላል። አሃ የአባቶ ወንድሞች የሚያውቁት ስም ካለ እስኪ ምክንያቱም እነሱ ይሄንን ፕሮግራም ሲከታተሉ እኛ ነን ብለው እንዲመጡ እንዲመቻቸው
ያባቱ ዘመዶች ስም የሚያስተውሱት ካለ እስኪ ለገሳየ እሱ አይነገረችኝ ነው አባቱሽ እንግዳው አርቃየለ ይባላል አጎትሽ ለገሳየለ ይባላል ክርስትና እናትሽ ደግሞ አሰፋሽ ኪዳን ይባላል አለችኝ በቃ ይሄን ብቻ ነው ያለው ሁሉም ወለጋ ነው ያሉት ነቀምት ነው ያሉት ነቀምት ወለጋ ነቀምት እንግዲህ ይሄ መልእክት ይደርሳቸዋል በጣም ቀላል ነገር ነው ቤተሰቦች እዛ ያላችሁ እዚህ ካለው ቤተሰብ ጋር እንድትገናኙ ደስታውንም እዚህ አብረን እንድንካፈል እኛ ምን እናፈቃለን በጣም ቀላል ነገር ነው ናታችን መልካም እድል እንመኝልዎታለን ወደ ቀጣይ ባለ ታሪኮቻችን እናልፋለን አብራችሁን ቆዩ ወደ ቀጣይ ባለ ታሪክ ስናልፍ እንግዲህ እንግዶቻችን አንድ ሰው ለመፈለግ ነው የመጣችሁት እናታችን ልጃቸውን ለመፈለግ እንደመጡና ቃለን እስኪ መጀመሪያ እንተዋወቅ እታለም ጓንጉል እታለም ጓንጉል እሺ አስፋውቀን ነው እናታችን እርሶ ልጆን ለመፈለግ ነው የመጡት አይደለ? ኦኬ። ለአንተ ምንድን ነው የሚሆነው? አክስቴ ናት አብሬ አፋላጊ ነኝና አብሬ አስመጥቼ። እሺ። እስኪ ታሪኩን ያጫውቱን እንዴት ተለያያችሁ ከልጆ ጋር? የተለያየነው ክፍለ ሀገር ነበር የምንኖረው። አባቱ አሙቷል። በአምስት አመቷ ብቻ ወንድሞች አሉኝ ወደዚህ ሲማወዲያ እዚያ መጣሁኝ። አሁን አምስት አመት ሲሆናት ጥያት መጥቼ ሰባት አመት ሲሆናት በሁለት አመት አርኩኝ ይጀምጣው ሰባት አመት እንደሆነ ትምህርት ገብታለ ሃኔ ይያለ እዚህ ጋር ጅማ አዲስ አበባ ሃኔ ጋር አዘኛው ከተር ክፍላገ እሺ የት ጅማ ቦንጋ አልፎ ከፋዞን ውስጥ ነው አዎ እሺ እዚያ የሆነ ትምህርቱን ገብታለ ያው ትምህርት ስገባ እንጀራ አባት ነው አልወድልኛላ ተምራስ መጣል አልወድል ልጅን እንድለያት አልፈልግም ነበር አዲስ አበባ እናስረደምሲ እነተን ጻይደምሲ እናት እህቴ ናት ለኔ እሷ ላይካት ሚያስተምሬ ይዛታለሁ ልጅን አሳድጋታለሁ ስትለይ የሁሉ እንግዲህ አሳዳጊ ደረጃ ናት እሷም የለያጥቻታለሁ የለችም ያለም አሁን ላኳት መስከረም ነው ሲወንድም ልጅ ነው የሱ ታናሽ አለ ያገር ነሽካን ነው የምትባል እሷ ይዛት መጣይ ከዛ ከጎንጋ ወደ አዲስ አበባ አዲስ አበባ ወጣ ተንሳይደምሲ እኔን ታነጋግሬ ታጫውተኝ ማዬ ብላ ይዛተኝ ተባለ እንደዛሬው ስልክ የለም ያ ጊዜ አላገኛትም ማንስ ባላ ስማ ልጅ ወም ጥሩነሽ ጌታየ ጥሩነሽ ጌታየ ጌታየ እሺ ጥሩነሽ ጌታየ አባቷ ጌታየ አለ ይባላል አሁን እዚህ መጥፋቷንም አላቅ ልክ በመስከረም እንደጠፋች አድራደር ትገኛለ ይያለ ተንሳይም በጣም አዝናለ እነሱም ይፈልጋሉ እኔ አልሰማውም እዚያ ገጠር ነኝ ያለሁት አሁን በጥቅምት ነው መሰል ነገሩኝ መጣሁኝ መጥቼ በየቤተስኪያኑ አጎጣጧንም አዲሱ ገበያ በጣገው ነው የተንሳይ ቤት ቅዳሜ ቀን ነው ማዚያን ነው በመስከረም ሀይ መጣ አዲስ አበባ በማዚያ ቅዳሜ ቀን ነው የወጣችው ጅንስ ሱሪ ነጭ ቲሸርት ለብሳ ወጣ ሱቅ ሻይ ምናምን አፍልታ ልጆቹ ሲነግሩኝ ነው ተንሳይም እንግዲህ የምትውለው ውጭ ነው ሀቤት አቶል ምን እንዲያገኛት አላቅም በዲባንም አላቅም ነው አልማቅም ምኑን እንዲወጣይብኝ አላቅም ልጅ ናት የ13 ዓመት ልጅ ናት ይሄን ሁሉ ባውቃቻለኝ ግን እና እህቴ መናሃሪያ ናት ይሄን ሁሉ መናሃሪያ ነበር እንኳን እህቷ ሊማሳደግ እዚያ ወደ ሱቅ ሀርኩ ብላ በያው እንዲወጣይ ቀረ ተባለ እዚያው አልተመለሰችም ቀረች መልካም ወንድማችን የምታስታውሰው ነገር አለ እሷ ስትጠፋ ማጋ እንደነበረች እስቲ እሱን ነገራ የቀረውን ታሪክ እሳቸው ከነገሩን ይቻለ ነገር አመት ምሩ 1998 አመት ምረት ነው እሺ የ13 አመት ነበረች ይዛኔ የነበረችው ተንሳይ እንደ ያክስታችን ልጅ ነች እሷ ጋር ነበር የነበረችው ትላላ ካለች እንዱም ደግሞ አንዳንድ ነገሮችን ልጅን ለመያዝ ትችላለች ተብሎ ትምህርቷም ለመቀጠል ታስቦ ነው አዲሱ ገበያ አካባቢ ነው አዲሱ ገበያ አካባቢ ነው ስለዚህ በወቅቱ የ13 አመት ነች የዛሬ 18 አመት አካባቢ ነው የጠፋችው ማለት ነው በወቅቱ የሚቻለውን ለፖሊስ ጣቢያ ማመለከትን እንዲሁም ደግሞ አንዳንድ ቦታዎች ላይ የህዝብ አብያተ ክርስቲያናት ላይ እንደዚህ አስነግረልካ አንዳንድ ነገሮች ንቅሳት አላት ግንባሯ ላይ ንቅሳት መስቀልማ አላት መስቀል አዎ ያው እኔን ነው የምመስለው አይዞት አይዞት ትገኛለች እንግዲህ በፎቶግራፍ ላይ የምትመለከቷት በ1998 13 አመቷ ነበር በዛ ሰዓት እንግዲህ ከቤት እንደወጣች አልተመለሰችም ጥሩነሽ ጌታዬ ትባላለች እሷን የምታቁ ያያችዋት ሁሉ ከታች ባለው ስልክ መረጃውን እንድታደርሱን ስንል እኛም እንጠይቃለን ለእናንተም እንግዲህ መልካም እድል እንመኛለን እንመኛለን እሺ አይዟችሁ እግዚአብሔር ይስጥላችሁ ወደ ቀጣይ ባለ ታሪኮቻችን እናልፋለን አብራችሁን ቆዩ
ወደ ቀጣይ ባለ ታሪኮቻችን አልፈናል። እንኳን በሰላም መጣችሁ። እንኳን በሰላም ቆያችሁ። እንታወቃችሁ? ወሲያል ጀማል። እሺ። እኔ ቀመር ተማ። ቀመር? ቀመር ተማ። እንግዲህ እናታችን እርሶ እህቶን ሊፈልጉ ነው የመጡት አይደለ? ላንቺ ምድረ ምን ተሆነ? አክስትሽ። ታሪኩን ይንገሩና እንዴት ተለያያችሁ? ምት ላይ ነገስ ቀንም የሆነ ግስ አሻነነይማ አራስም ነበርቲ ተወነኩ ተሽነኑ ወጣት አለፍቲ ብልከሽነ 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 ባአን ቀበጥኒት ብልከሽነ ብልከሽነ ስፈልግ ፈልግ ጣና ቀበጥኒት አይ ትገኛለሽ ታባአና ደግኒቶ አሁ ለምናልባት ባልና አሁ መንገ ወልድሽ እጭኝ ተወልድሽ በቼ በቼ ሊሞትን እንደተኛ አላህ ባተ ባሎ ከሽዋን አሁ እንዴት አሽም ባሎ ይሄምነ ከሽዋ መጥዋን አትሪዲን ነባሉኛኒ መጣሃል ስትወጣ ትንሽ ህፃን ይዛኔ ወጣች አለች ከዛም በሱ ከሱ ጋር ተጋጭቶ ነው ትንሽ ነገር ከማጋ ከባለቤቷ ማለት ከባለቤቷ ጋር ተጋጭታሽ እሱን የተጋጩበት እንግዲህ አላቅም አለች እሺ መቃ ስንፈልጋ ልናገኛት አልቻለንም ከዛም በኋላ ወጣ ደሞ እንደገና ተመልሳ ገብታ ነበር ከዛም አለች ይያልኛል ልናገኛት አልቻለንም የት ነው የታካባቢ ነው ጅማ ወለሌ ይባላል ጅማ ወለሌ ስሟ ግን ማን ነው እልፈነሽ ጀማል ከዛም በቃ ልጆቿ ራሱ በየጊዜ ያለቀሱ ነው ከዛም ሊያገኙአትም አልቻሉም እኛም ይሄው ህትዋናኝ ልናገኙአት ከዛም በኋላ አልቻሉም ከጠፋች ስንት ጊዜ ሆናት ልጆቿ አሉ ወይ እናትና አባቷ አሉ ወይ ዛሬ 23 አመት ወልቂጤ ታይታለች አሉ አሃ 23 አመት ይሆናል በቃ መልካም ከዛም ያው አሁን ያ ሰውዬ የነገረ ሰውዬ 3 አመቱ ነው 20 አመት አይቻታለሁ ብሎ ማለት አዎ ሰውዬ በቃ አሁን 3 አመቱ ነው አዎ ከዛ በኋላ ነው በቃ ምንም አድራሻ ሊታያል ቻለም ማለት ልጆቹ አሁን 3 አመት ሆናቸው አረጎረም ሳናቸው ከኔ ኩልናቸው ወልዶ ይሉ አብቶ ተዳርዞ ወልዶ ማን ማን ይባላሉ አሲናት አብራት አሲናት አብራት እሺ ረምዚና አብራት አብራር ሁለት ናቸው ሁለቶቹ ሙተዋሉ እንግዲህ ሁለቱ አራት ነበር የወለደች መልካም አሁን በወለንኛ ለህታቸው መልክቲን ጋራ ልፍነሽ ጀማል ሲለ ጀማል ትከሸሻት ጭላልቻሽ ይበቻዋል ጭላልቻሽ ይበቻዋል በወለሽም በጨኝሽም የምጧኒ በስልክም ቃለሸ ታበ ነው ጉበሸ ባርሀብኔ ተቃልሸማ ቢብሻነ ተበለ ነው ሸባል መጣት እኛም ይመናኒ ይዘይርኒታ በስልክም አፈላልገንሽ አላገኘንሽም በስልክም ምንም ይገባል እንኳን አሁን የት ነው የሚኖሩት በእልኝ እሷ ገጠር ነው የት ገጠር ጅማ ወለኔ ጅማ ወለኔ አንቺስ እኔ እዚህ ነኝ አዲስ አበባ መልካም እድል መልካም እድል መልካም እድል ኢንሻአላህ እንግዲህ ኢንሻአላህ ኢንሻአላህ ትገኛለሽ እኔም ላክስቴ ማስተላለፍ ምፈልገው በጣም እንወዳታለን እንግዲህ በጣም ነው ምንፈልጋት ያው ልጆቿ በየጊዜ ያለቀሱ ነው እንግዲህ ልጆቿ ሊያዩዋት በጣም ነው ያጓጉ ያልሄዱበት ያልገቡበት ቦታ የለም ግን ይሄ መብቴ ሲያገኙ አሁን እስቲ በዚህ ካገኘም ብሎ በጣም እየተራራጡ ነው ማለት ነው እዚህ አመት ሆነው ከጀመሩ ማለት ነው ግን ኢንሻአላህ በዱዓ ነው እንግዲህ አክስታችን ልፍነሽ ጀማል በጣም እንፈልግሻለን በጣም እንወድሻለን ለኛ እናገኝሽ እንፈልጋለን ልናይሽ እንፈልጋለን በህይወት ሳንሞት ማለት ነው ልናይሽ እንፈልጋለን አክስቴ ልፍነሽ ጀማል መልእክት ለማስተላለፍ ወዳለው እንግዲህ እህቶቹሽም በጣም ይፈልጋሉ መሬማ ጀማል ሶፊያ ጀማል ወሲላ ጀማል በጣም ሊያዩሽ ይጓጓሉ ቤተሰውሽ አጠቃላይ የልጅ ልጆችሽ ራሱ ልጆችሽ ለትዳር ደርሶ ልጅ ወልዶ ለትልቅ ደረጃ ደርሷሉ አክስቴ ልናይሽ እንፈልጋለን እንግዲህ ልትመጪ ልናይሽ እንፈልጋለን ኢንሻአላህ ባላ ኢንሻአላህ ኢንሻአላህ መልካም እድል በድጋሚ መልካም እድል በተለያየ ህይወት መስመር እንግዲህ ተለያይተው እዚህ እነሱ ለፈለግ ከመጡ እንግዶች ጋር ያደረግነው ቆይታ ይሄንን ይመስላል ወደ ሌሎች የቅዳሜን ከሰዓት ዝግጅቶቻችን አለፈን አሁንም አብራችሁ ቆዩ